ዛሬ የምናወራው እስር ቤት ውስጥ ስለቀሩ ልጆች ነው። ብዙ ልጆች ከበረራ የቀሩ ልጆች አሉ። እንደኔ በቲክቶክ በምናምን በሚዲያ እዛ መረጃ ያወጡት ልጆች ብዙ ልጆች ቀርተዋል። እንግዲህ አብዲ እንኳን በዚህ ነገር የተያዘ አልመሰለኝም እስካሁን። ግን ቪዲዮ ባይሰራ አሪፍ ነው፣ ምክንያቱም ችግር ነው በጣም። እኔ በጣም የከፋ ችግር ላይ ነበርኩኝ እና ሂመኒታ ብዙ ጓደኞቼ ራሱ ከሪያድ ራሱ ከኔ ስር የቀሩ ብዙ አሉ። ለእነሱ ድምጽ እንሆናለን። ይህን ቪዲዮ እስከ መጨረሻ ተከታተሉ። የእነ አብዲን ቪዲዮ የተጠቀምኩ ለዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አገሬ ልጆች እንዴት ናችሁ? ሊሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ላይ ድምጽ እንድንሆን ነው። እኔ ገባሁ ብዬ ድምጽ መሆኔን ማቆም የለብኝም። ብዙ ልጆች እንደኔ ቲክቶክ የሰሩ ወይ ቪዲዮ ያላቸው ድምጽ የሆኑት ማለት ነው። ድምጽ መሆን በረራ ሳይጀመር በፊት በረራ እንዲጀመር ብዙ ቪዲዮዎችን ሚዲያ ላይ አውለናል፣ ብዙ ነገሮችን ሰርተናል ማለት ነው። በዛ ምክንያት የቀሩ ልጆች ብዙ አሉ። እንግዲህ ሂመኒታም በእኛ ምክንያት እንደሆነ ታውቃላችሁ። ፍርድ እንዳውም ተጨምሮበት ሁለተኛ ዓመት እንዲታሰር ተደርጓል እያሉ ነበር። ፈጣሪ ድረስለት። እንግዲህ አብዲን ቪዲዮ ባይሰራ ጥሩ ነው፣ በውስጥ አወራዋለሁ ኢንሻአላህ፣ እስከ አሁን አልያዙት ከሆነ እና ብዙ እስረኞች ጅዳ ውስጥም አንድ ጓደኛዬ ገብቷል ማለት ነው። እንደኔው ቪዲዮ ከሰሩት ውስጥ እንዳውም ከክፍል ውስጥ በሰው ማለት ነው፣ በሰው ትብብር እና በኤምባሲዎች ትብብር ነው እሱም የገባው። እኔም ደግሞ በኤምባሲዎች ትብብር ነው የገባሁት ማለት ነው። ይህም ማወቅ አለባችሁ። ከእኔ ብዙ ሰዎች የተያዙ እኔ ረመዳን ውስጥ ተይዤ ወደ ሀይር አለርኩም። ሀይር የሚባል እስር ቤት አለ ሪያድ ታውቃላችሁ። ሀይር እስር ቤት የተወሰዱ ነበሩ 12 ልጆች ሀይር ሄደው ብዙ ነገር ደርሶባቸው በቃ ብዙ ነገር በካራባ ተላጃ ውስጥ ታስረው የቁም እስረኛ ሆነው እጅ ለእጅ ብዙ ቀን ታስረው ብዙ ስቅይት በኋላ ከዛ ሰው ወደዚህ ሲጫን ተጭነው መጥተው ልክ እዚህ ለበረራ በተዘጋጁበት ሰዓት ስማቸው እየተጠራ ሁላቸውም እንደገና 12ቱንም ወደ እስር ቤት ሌላ እስር ቤት ወረቀታቸው ተቀዶ ስማቸው እንዳይበሩ ሌላ ክፍል ተወስደው እስካሁን አልወጡም ማለት ነው። እነዛ ልጆች ድምጽ ያስፈልጓቸዋል፣ ወንድሞቻችን ናቸው። ለእኛው ለእስረኛው ድምጽ የሆኑ ብዙ መስዋዕት የከፈሉ ናቸው ማለት ነው። እኔን ራሱ ብዙ ሰዎች አይገባም ብለው እዛ እስር ቤት አብረን የነበር ነው። ምክንያቱም እነዛ ልጆች ስማቸው ተጠርቶ ወደ ሌላ ክፍል ሲሄዱ ከላስ ተስፋ ቆርጠው ጀማልንም ነገ ጠርተውት ይወስዱታል እያሉ ብዙ ልጆች አስበን፣ እኔም በአሳብ የምሬ ነው በጭንቀት ስንት ነገር ተጨንቄ ነው ወደዚህ የመጣሁት። ፈጣሪ አውጥቶኝ እና ፈጣሪ ማወጣኝ ግን ተባብረውኛል። ካወቃችሁ ሙአብደላ በጣም ኃይለኛ ጀግና የሆነች ኤምባሲ አለችን፣ እሷ ድምጽ ትሆናለች ለሰው። ሙአብደላን ታውቃላችሁ? ፎቶዋን አልተጠቀምኩም፣ ፎቶዋ ስላላስፈለገኝ። ስለዚህ ሪያድ ላይ የሚሰሩትን ታውቃላችሁ፣ ነፈድሉ እና አብዱጀባር ናቸው። ዋናው ፎርም የሚሞሉ ሰው የሚያበሩት ብዙ ነገሮች የሚያረጉት እነሱ ናቸው። አልሐምዱሊላ በሙአብደላ የተነሳ ሙአብደላ በጣም ግሩፓቸው ውስጥ ሲኔ ፎቶ ለቃ በጣም ጮሃልኝ፣ አልቅሳልኝ በጣም የኔም ፎቶ በየቀኑ በግሩፕ ለቃ በእነሱ በኤምባሲዎች ግሩፕ ውስጥ ይሄ ልጅ እንዲገባ ለእስረኞች ድምፅ ሆነ እንጂ ሌላ ጥፋት የለበትም ብላ ኤምባሲዎች ተከታትለውኝ ወረቀቴ እንዳይቀርብኝ አድርገው ከዛ ነገር ያወጡኝ ፈድሉና አብዱጀባር ናቸው። ስለዚህ እነሱን ከልቤ አመሰግናለሁ። ስራ አሁን ላይ መጀመሪያ ላይ ስራው የተበላሸ ነበረ። የአንድ አመት ሰው እየኖረ ግማሹ በገንዘብ ምናምን እየገባ ነበር። አሁን ላይ ግን በትክክል ነው መሰራት ያዘው። በቃ በተለይ ፈድሉ በፎቶ ነው፣ በቃ ፎቶ ላይ ቀን ያህል በቀን ነው የሚያስገባው እና በወር ማለት ነው 11ኛ ወር 12ኛ ወር ሻሃር ዋሂደ ሻሃር ትኒን እያሉ አንደኛ ወር ሁለተኛ ወር እያሉ በወር ነው እንጂ በቀን ነው እንጂ አንድ ሰው በገንዘብም መግባት አይችልም። በአሁን ደረጃ ላይ በጣም እየሰሩ ነው ያሉት። መጀመሪያ ላይ ግን ብዙ ሰዎች የስድስት ወር የአራት ወር ዝም ብለው ብዙ ያልታሰሩት 1000-1500 እየከፈሉ ብዙ ወንድሞቻችን በብዙ እድሎች ገብተዋል። እንግዲህ እነዛም ቻንሳቸው ነው። አሁን ላይ ግን በቻንስ ሳይሆን በወር በተያዙበት ቀንና እንዳቆያየታቸው እንዳገባባቸው ነው መግባት የያዙት። ማሻላ አሁን አስተካክሎ እየሰሩ ነው የሪያድ ኤምባሲዎች። ስለዚህ ጅዳ ውስጥም ደግሞ እንደዚሁ ቀርተዋል። እኔ እንደሚመስለኝ ይሄ ነገር
ማለት ትልቅ ጥፋት ነው አውቃለሁ። እኛ ግን የዛን ወደ መንግስታችን ወደ ህዝባችን ህዝብ እንዲጮህልን እስር ቤት ሰው እያለቀ እዛው ስንቀር በረራ እንዲጨመር ጮኸናል። አዎ ምክንያቱም የዛን ሰዓት ታውቃላችሁ የሳውዲ መንግስትም ይሰደባል የኛ መንግስትም ይሰደባል። የሳውዲ መንግስት እንደዚህ ጥሩ ይባላል በውጭ ብዙ ነገሮች ስሙ ከባድ ነው። ግን እነዛን እስረኞች ሲያሰቃይ ሲያስርብ ሲታይ ምንድን ነው የሚባለው? ተሰድቧል ማለት ነው። በትዊተር ስንት ነገር ነው የተባለው። ይሄን ነገር ማን ነው ነጃ ሚዲያ ራሱ ሰርቶበታል። ብዙ ልጆች መጥተው ከውስጥ ራስን ጠብቅ ምናምን ሲሉኝ በቃ አንድ የሆኑ ታውቂያለሁ ብዬ በኋላ ከላስ ተያዝኩኝ ማለት ነው። ተይዤም ብዙ ነገር ደረሰብኝ። ግን ከውጭ ሰዎች ረዱኝ አወጡኝ። አንድ ማመሰግናት ልጅ አለኝ ሰአዲ፣ በጣም ረድታኛለች። ሰአዲ ትባላለች። ፎቶዋን እሷንም አላመጣም። ሰአዲ ወደ ኡሙ አብደላ መጣች። ኡሙ አብደላ ወደ ኤምባሲዎች፣ ኡሙ አብደላ ራሷ ኤምባሲ ናት። ግን እንትኑን የላትም። አብዱ ጀባርና ፈድሉ ናቸው እዛ ውስጥ የሚሰሩት። አሁን ወንድሞቻችሁ እዛ ውስጥ ካሉ ልትረዷቸው ከፈለጋችሁ የኡሙ አብደላንና የአብዱ ጀባር የፈድሉን ቁጥር ያስፈልጋቸዋል ማለት ነው። ይረዳሉ። የታመመ ሰው ካላችሁ ወንድማችሁ ደግሞ የቆየ ያልገባ ካለ እንደዚህ ሪፖርት አድርጋችሁ ወደ እነሱ ደውላችሁ አስተላልፋችሁ ፎቶአቸውን ኮዳችሁ ነው ልካችሁ ከዛ ማስወጣት ትችላላችሁ ማለት ነው። በእንደዛ ነው ሰው የሚወጣው። ስለዚህ እነሱን እንዴት አድርገን ከዛ እንዲገቡ ማድረግ እንችላለን ነው አሁን አማርኛው። እነዛ ሌላው ሰው ይገባል። እስር ቤት ያለ ሰው በተራው በመስመር እየተጫነ ነው ያለው። ልክ በቃ በወሩ ሁሉም ይገባል። ወንድሞቻችሁ ሁሉም እዛ እስር ቤት አይቀሩም። በየሳምንቱ ሪያድ ውስጥ አዎ፣ ጅዳ ላይ እንኳን በሳምንቱ ሁለት ጊዜ ነው። ስለዚህ አሁን በየወሩ ሁሉም መጫኑ ስለማይቀር ይገባሉ። ግን እንደኔ ችግር ያለበት ቪዲዮ የሰሩት ምናምን በቃ እስረኛው ራሱ 100 ሺው ገብቶ ራሱ እነዛ ልጆች ተስፋ የላቸውም። ምክንያቱም እስረኛ ይጨመራል፣ ይገባል፣ ይይዛሉ፣ ይገባል። እነሱ እዛ በሰበሱ ማለት ነው 2 ዓመት ይሞላቸዋል። በበሽታ ይሞታሉ። አሳሲ ያለ የሚያሳክክ በሽታ አለ፣ ብዙ ነገሮች አሉ። እነዛ ልጆች ይህንን መቋቋም አይችሉም። እነዚህ ሰዎች ወይ ፍርደኛ አልሆኑም፣ አይ እናንተ ጥፋት አጥፍታችኋልና ፍርደኛ ናችሁ ብለው ፍርድ ቦታ ወስደው ይህን ያህል ዓመት መታሰር አለባቸው፣ ይህን ያህል ዓመት መቀጣት አለባቸው ብለው ውሳኔ የለውም። ሰው እኮ ተፈርዶ በቃ 2 ዓመት 3 ዓመት ተፈርዶባቸዋል፣ እናንተ ወንጀል ሰርታችኋል ብለው ፍርደኛ ቦታ ሌላ እስር ቤት ነው። እዛ ጠሪቅ አልከርች ሳይሆን ሌላ እስር ቤት ነው። የፍርድ ቦታ ደግሞ ራብ የለም። ሰው ከታመመ ይወሰዳል፣ ሕክምና ይደረግለታል፣ ይከታተሉታል። ፍርድ ቦታ በጣም አሪፍ ነው፣ ምክንያቱም ይከታተሉታል፣ መድኃኒት ይጠቀማል። አሁን የዚህ ችግሩ ዋናው ነገር እዚህ እስር ቤት ከኋላ አስቀርተው ምንም ነገር ማድረግ አይችልም። ምክንያቱም እነዛ ሰዎች ህክምና ያገኙ ምን ያገኙ ለበረራ አይዘጋጁ ወይ ፍርዳቸው 2 ዓመት 3 ዓመት ተብሎ ፍርዳቸው አልታወቀም። እነዚህ ሰዎች ድምጽ መሆን አለብን፣ ዝም ማለት የለብንም። እነዚህ ልጆች ብዙ ዋጋ የከፈሉና ጮኸው በጩኸት ማለት ነው ሚዲያውን ኪዙባላ በዙባላ አድርገው ጮኸው እዛ ውስጥ ያለውን የሞተውን የሚታመመውን የሚራበውን መረጃ አውጥተው ነው የእኛ መንግስት በረራ እንዲከፈት የተደረገው ልኡካን ቡድኖች እንዲላኩ የተደረገው ብዙ ነገሮች የተደረገው እኛ እዛ ውስጥ በመጮኋችን መረጃ በማውጣታችን ነው። ስለዚህ አሁንም እነዚህ ልጆች ይህን ሁላ መስዋዕት ከፍለው እዛ የሚቀሩበት ምንም አይነት ወንጀል የለም፣ ወንጀል የላቸውም። ምን ሰርተዋል? ስለዚህ ሁሉም ቲክቶክ ነበረው ውጭ ላይ። እዛ ውስጥ ሲገቡ ብቻ እስር ቤት ሲገቡ ብቻ ድምፅ ሆኑ እንጂ እኔ በውጭ ነበር ቲክቶክ የምሰራው፣ የምታወቀውም በውጭ ነው። ግን ዘገብቼ ለህዝብ ብቻ ድምፅ ሆንኩኝ። ውጭ ሆኜ ድምፅ ሆን ነበር፣ ግን እዚያ ውስጥ ሲያገኙ ብዙ ችግርን ያደርሱብናል። ስለዚህ ለሚመለከተው አካል አድርሳችሁ እነዛ ልጆች በቃ አሁን ከጅዳ ውስጥ የሚመለከታቸውን አካል ወደ እነሱ የተያዙትን ልጆች እኔ አመጣላችኋለሁ። እኔ ላይ እየደወሉን አሁን ቤተሰቦቻቸውም የእኔ ልጅ እንዳንተ ቲክቶክ ሰርቶ ነበር እዛ ቀርቷል፣ ወንድሜ እንዳንተ ቲክቶክ ሰርቶ ነበር እዛ ቀርቷል እየተባለ እየተደወለብኝ ነው። የልጆቹንም ስም ሆነ ፎቶ አምጥቼ ለሚመለከተው አካል እንዲደርስ ማድረግ አለብን። ዝም አትበሉ፣ አንርሳቸው። ዛሬኛ አልፎብናል እስር ቤት አይደለንም ብለን እባካችሁ እንደዚህ አይነት ጭንቅላት ካላችሁ ሰርዙት። ምክንያቱም አንድ ቀን ይጎልባችኋል። ሁልሽም እስር ቤት መግባት ትችላላችሁ፣ ግን ችግር ያልፋል። እነሱም አንድ ቀን ሊያልፍላቸው ይችላል። እነሱ ብዙ ዋጋዎችን ከፍለዋል። ስለዚህ ዝም ብለን ማየት የለብንም። ስለተከታተላችሁ እኛ አመሰግናለሁ። ይህን አብዲን የተጠቀምኩት ለዚህ ነው። እንግዲህ ሙስጠፋ የአብዲ ጓደኛ ገብቷል። ኢንሻአላህ እንግዲህ አብዲን በ
ቅርቡን ጠብቃለን ይገባል ከፈጣሪ ጋራ አገረ ተመጣለሻል አብዲ ይመቻቹ ምርጦች ሼር ተደራረጉ።